እግዚአብሔር ይስጥልን ሰላም ጤና ይስጥልን እንደምን ዋላችሁ ተከበራችሁ ወንድሞቻችን እህቶቻችን የዛሬውን ከ800 በላይ ምገባ የሸፈነችልን አንዲት እህታችን ናት በቤተሰቡ ከቤተሰቡ አንዱ በሆነው በተክለ ሃይማኖት ስም ነው በክርስትና ስም ማለት ነው አብዱልን ያለችው እግዚአብሔር ይስጥልን በጣም ነው እናመሰግነው እግዚአብሔር ይስጥልን በጣም ነው እናመሰግነው ነፍስ ይማርልን አሚን የገብረ መንፈስ ቅዱስ ስራችሁ እና የነፍስ ዋጋ ያርግላችሁ አሚን ጸልዩልን እሺ በጸሎታችሁ አስቡ ማጥንቱኛችሁ እንዴ ነገሮች ዝም ብሎ ገንዘብ ስላለ ጊዜ ስላለ ጉልበት ስላለ የሚሰራ አይደለም ራስ ቢቻለ ከእግዚአብሔር ዘንድ ጉልበት ያስፈልጋልና እግዚአብሔር ጉልበቱን ጥበቡን ማስተዋል እንዲሰጥ በጸሎታችሁ አግዙን እንደዚህ ባደረግን ቁጥር ለወንድሞቻችን ለእህቶቻችን ለእናትና አባቶች ለህፃናት ለእህቶች እንደዚህ ባደረጋችሁ ቁጥር እነዚህ ሰዎች ወደ ራሳችሁ ታመጣላችሁ በመከርም ይመቻል አንድ ሰው የራበውን ከመትመከረው አብልታ አጠጥተ ስራ ብትሰራ እንደዚህ ብትል ብትል ያምራል ዝም ብሎ በባዶ ግን ትርጉም የለውና እነዚህን ወንድሞች እህቶች እናቶች አባቶች ህፃናትን ሁሉንም በሚንችለው አቅም እየደገፈን ከእግዚአብሔር ዘንድ በረከትን እንድናገኝበት ማድርጉ እናንተም ትባረኩበታላችሁ ለአይምሯችሁ ጥሩ ነገር እንታገኙ እግዚአብሔር ነፍስ ይማርልን